네 이와 그리스도스노우 라네 이와 대야수스노우 예수스 그리스도스 슬렘 하티아티 모톤 እንደ ሞት አልቀረም ከሞትም ተነስቷል እንደ ሄደ እንዲሁ ይመጣልናምኛ ብቸኛ አዳኝ ነው የህይወት መገኛ ሰላም ዩቲዩብ እንዴት ናችሁ እንደተለመደው በሌላ ቪዲዮ ተመልሻለሁ ዛሬ ይዤላችሁ የመጣሁት የፓስተር ቢኒያም ዋለ አዲስ መዝሙር ወደ እናንተ ይዤላችሁ መጥቻለሁ እንደተለመደው እንድናመልክ እንድንዘምር ማለት ነው እና የመዝሙሩ ርዕስ ለኔ ህይወት የሚል መዝሙር ነው ሃይላይት ትንሽ አይቻለሁ ዩቲዩብ ላይ እና አብረን እንድንሰማው ወደ እናንተ ይዤላችሁ መጥቻለሁ ማለት ነው በቀጥታ ወደ ቪዲዮ እንሄዳለን ስለ መዝሙሩ መጨረሻ ላይ የምናወራ ይሆናል ማለት ነው ስለዚህ በቀጥታ ወደ ቪዲዮ እንሄዳለን አለምን ከጃሉ ለድር ተቀበሉ በስሙ ላመን ተቀበሉ መዝሙሩ እንትን ነው የተሰራው ብቻ ሀገር ነው ያው ካናዳ እንትና ፓስተር ቢኒያም ካናዳ ገብቷል ቆየ ከገባ እናልባት ታቁም ይችላልላችሁ ላታቁም ይችላልላችሁ እና አማኒል ፍቃዱ ነው ይሰራለት ሙዚቃው ሙዛ ራራራ ለተቀበሉኝ በስሙ ላመኑ እግዚአብሔር ልጆች ተብለው እንዲጠሩ ስልጣንን ሰጣቸው ሚለውን ቃል ሰምቼ ልጅ ለመሆን ወሰንኩ እጆቼ አንስቼ ዓለምን ክጃለው ሰይጣንን ክጃለው ኢየሱስ ያድነኝ ኢየሱስ ጌታ ነው ብዬ አውጃለሁ ዓለምን ክጃለሁ ሰይጣንን ክጃለሁ ኢየሱስ ያድናል ኢየሱስ ጌታ ነው ብዬ አውጃለሁ ዳራራ ተርዚ ሞጣም ደስ ይላል ምን ቀለል ያለ ሙዚቃ አይ ላይክ ኢት ሶ ማች ከሞትም ተነስቷል እንደ ሄደ እንዲሁ ይመጣልናምኛ ብቸኛ አዳኝ ነው የህይወት መገኛ ለኔ ህይወት ክርስቶስ ነው ለኔ ህይወት ኢየሱስ ነው ለኔ ህይወት ኢየሱስ ነው ለኔ ህይወት ኢየሱስ ነው ለኔ ህይወት ክርስቶስ ነው ለኔ ህይወት ኢየሱስ ነው ለኔ ህይወት ክርስቶስ ነው ለኔ ህይወት ኢየሱስ ነው ላላላላ
የእርሱን አዳኝነት በልቤ አምኛለሁ በአንደበቴ ደግሞ እመሰክራለሁ ከኃጢአት እስራት ከጨለማ ዓለም ነፍሴ አመልጣለች ድኛለሁ ዘላለም ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል እንደ ሞት አልቀረም ከሞትም ተነስቷል እንደ ሄደ እንዲሁ ይመጣል ዳግመኛ ብቸኛ አዳኝ ነው የሕይወት መገኛ ለእኔ ሕይወት ክርስቶስ ነው ለእኔ ሕይወት ኢየሱስ ነው ለእኔ ሕይወት ክርስቶስ ነው ለእኛ ሕይወት ኢየሱስ ነው ሕይወት ክርስቶስ ነው ለእኔ ሕይወት ኢየሱስ ነው ለእኔ ሕይወት ክርስቶስ ነው ለእኔ ሕይወት ኢየሱስ ነው አልቲ ስለ ሙዚቃው ማን ማን እንደሰራው አንዳንድ ነገር እኔና የዛሬው ቪዲዮአችን ያበቃል ማለት ነው። ዳይሬክተር ቢኒያም ዋለ ዳይሬክተሩም ራሱ ነው። እሺ ዘማሪም ስኖ ፕሮዳክሽን ማናጀር አዲስ ዓለም ዘውዴ ይላል። ሙዚቃ አረንጀመንት እንደነገርኳችሁ አማኒል ፍቃዱ ነበር ያልኳችሁ ሙዚቃውን ይሰራለት። እዚህ ጋር እንደምትተው አማኒል ፍቃዱ ይላል። ሪኮርዲንግም እሱ ነው። ሚክሲንግ ደግሞ አይዱ ዘሪሁን ይላል። ኳይራን እንግዲህ ዩቲዩብ የዛሬው ቪዲዮአችን እንዳያችሁ ይሄን ይመስላል። ከኔ ጋር እንዳመለካችሁ እንደዘመራችሁ እርግጠኛ ነኝ። አንዱላችሁ ተስፋ አረጋለሁ። በሌላ ቪዲዮ እስክንገናኝ ደግሞ ሰብስክራይብ ላይክ ሼር ያደርጋችሁ እንድትቆዩላችኋለሁ። የዛሬው ቪዲዮአችን ይሄን ይመስላል። እንዳያችሁ ታሪፍ መዝሙሩ ደስ ይላል። ተባረኩበት እላችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው።